ግን አንዳንድ ግብዣዎችን ደግሞ እየሰማን ነው። የዘፈን ግብዣ ሀገር በሚያለቅስበት የሰው ደም የንጹሃን ደም በሚፈስበት ሰቆቃ በበዛበት ረሃብ ችግር በሰፈነበት የዳንችራ ግብዣ የሰባትካት አይነት ለምንም ለምን የማይጠቅሙ ብዙ ነገሮች እንደሚስተጋቡ እየሰማን መናገሩ አይደለም ማሰቡ ያማል። ቤተክርስቲያን በትልቁ የተፈተነችበት ልጆቿን አገልጋዮቿን ያጣችበት ስራቷ ህጓ ውጥንቅጡ ይወጣበት እንዲሁ ባጣብቂኝ በመከራ በሰቆቃው በዋይታ በብዙ መንገድ እዚህ ደርሰናል። ይህን በቃ እንዲለን እግዚአብሔር ለምንም ለምንም የማይጠቅም ጦርነት ለምንም ለምን የማይጠቅም ግጭት ለምንም ለምን የማይጠቅም ለሰው ልጆች የማይጠቅም ስለዚህ ለሰው ልጆች የሚጠቅመው ሰላም ስለሆነ ለሰው ልጆች የሚጠቅመው ተግባብቶ ተመካክሮ አንድ ሆኖ የተሻለውን መርጦ መሄድ ስለሆነ ለዛውም ደግሞ አሁን መደፋፈሩ በስቶ ከመጠን በላይ ኑሮ ንቀቱ በስቶ ማናለብኝ ባይነቱ እንደልብ ተናጋሪው ጻባጫሪው ሃይ የሚለው ጠፍቶ ብዙ ነገሮች እየተደረጉ ነው ያለው። አሁን በሰማሁት ባለኝ መረጃ ቤተክርስቲያን ዘግዝቆ ሰዓት ያያዘ ግፉ በስቷል። አፋቸውን የሚከፍቱት በስተዋል። ተናግረው የሚያናግሩ ከለት ወደ ለት እየተወለዱ ነው። የማትደፈራውን ቤተክርስቲያን የሚደፍሩ የማይነካውን የሚነኩ የሚዳስሱ ዛሬም የወዛ ግብራበሮች ከለት ወደ ለት እየተፈጠሩ ነው። በዚህ በበረሃ ጳግሜን በተወሰኑ በስድስቱ ቀናት ውስጥ የተቀደሰ ዘመን እንዲሰጣን የሰላም ዘመን እንዲሰጣን የፍቅር ዘመን እንዲሰጣን የመተሳሰብ ዘመን እንዲያደርግልን የአንድነት ዘመን እንዲያደርግልን በእግዚአብሔር ፊት ይህን ቺን ሳምንት ልባችንና አይምሯችንን እንዳፈሰነው ቅዱስ ሲኖዶስ ጥሪ የሚያቀርበው ሁላችሁ በዓለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማናያን በሙሉ መንከረ እግዚአብሔር ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የአርዳር እና አካባቢ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል የተከበራችሁ እዚህ የተገኛችሁ የሚዲያ ሰዎች እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ምዕመናት በሙሉ አምላካችን እግዚአብሔር ምሕረቱ ቸርነቱ ተደርጎልን በዚህ ሰዓት አሁን የሚቀጥለውን የስድስት ቀናት ጸሎትና ምህላ እንድናደርግ በቅዱስ ሲኖዶስ በቋሚ ሲኖዶስ የተወሰነ ስለሆነ እሱን አሁን ለመላ ህዝበ ክርስቲያኑ ለማስተላለፍ ነው የተገኘነው። ከዚህ እግዚአብሔር ይህን እድል ስለሰጠን ክብር ምስጋና እናቀርባለን ለአምላካችን። ሁላችሁም ይህንን የምትሰሙ ሁሉ የቤተክርስቲያን ድምፅ ነውና ቤተክርስቲያን የሰጠችውን ሀሳብ ወይም ደግሞ መመሪያ ተቀብላችሁ ሁላችሁም ይህንን በተግባር እንድታውሉ በትትና እየጠየቅን ትንሽ ነገር ማለት ፈልጋለሁ። ከመጽሐፍ ቅዱስ ላይ የታዘዘ አንድ በትንቢተ ኢዩኤል የተገለጸ አለ። እንደዚህ ባለ ጊዜ ሰዎች እንደዚህ በችግር ሲሆኑ እግዚአብሔር ለህዝቦቹ ያስተላለፈው መልእክት አለ። ይህንን መልእክት አነበዋለሁ ባጭሩ። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁን ቁጣው የዘገየ የበዛ ፈተነውና ወደ እርሱ ተመለሱ። የሚመለስና የሚጸጸት እንደሆነ ለአምላካችሁም ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል። ይህ በኢዩኤል እግዚአብሔር በኢዩኤል በኩል ለእስራኤል ህዝብ ያስተላለፈው መልእክት እስራኤላውያን ችግር በገጠማቸው ጊዜ
بتلاقي بتفترم بسوا سرناشين تجرست بهون بنبرو بتجزي إخيار لهز بتشو يسات أو مفتهم ودني تملسو بوايتا بلقسو بنسها هناتشو ودني تملسو النام دغمو أني بتملس أشوت لك وده إخيار بمت أشوت لك بلب بتشو مسرد لك ملسست عليهم يا يتوب يا أرثر الصهار يا تكسيان كدوسي نودوس قاميسي نودوس يوسناو يجي يا سدستكان بعلفونا بميمة أو زمن ما كحكلي علتش بعلم يللتش بيتوب يا أرثر الصهار يا تكسيان بتشا وين بيتوب يا يان بتشا أسرع سوستني أور ثبلا يمت ترى يجين سدستكان كل أجنم كلب بمن أجن الصهار راسن زك بمادرك يتشجروتن ياتوتن يتسددوتن يتفناقلوتن يتراقوتوتن ياسم دغمو دمو ياندانداچن يغلاچنم چگر ياسم دغمو منداندا ياندانداچن يغل بدلم يبدلنون سو يقريان باغرم ببيتكسيانم بهولوم ياللون نغر اغزابيهرن يمياصيف نغر مصيف يتصيف በእግዚአብሔር ፊት ይህን ቸንሳምንት ልባችንና አይምሯችንን እንዳፈሰነው ቅዱስ ሲኖዶስ ትርም ያቀርበው ሁላችሁ በአለም ዙሪያ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማናያን በሙሉ በቅዱስ ሲኖዶስ ብፁዓ ከቅዱስ አባታችን ጀምሮ ያሉ አባቶች የቅዱስ የቋሚ ሲኖዶስ አባላት ጾም ለዓለማወጅ የወሰኑት ምናልባት አስቀድሞ የተያዘ ፕሮግራም ይኖር ይሆናል ممنان بزيه منالبات هود كدامي حاموس عندن نگر لينوراچو يچلال سلازي انسون تحساب يادرگنو گن بفق ادنينت هولاچو مزوم كچالاچو بزومنا بوايتا هوناچو كمگبو بالفه دمو كفو نگرن بمصيف اتقالاي بدلننا حاتياتن بمصيف باگزابير فيت لباچون اندتافسو اگزابير دمو كتالاق مرتو يتنسا اندميملس ፊቱን እንደሚመልስልን ቃል ገብቶልናልና ሁላችሁም በዚህ ስድስት ቀናት እግዚአብሔርን እየለመናችሁ በእግዚአብሔር ፊት በቅዱሳኑ አማላጅነት ጸሎትና ምልጃ በእግዚአብሔር ፊት ልባችሁን እንድታፈሱ በነሳሁናችሁ በቤተክርስቲያን ስም ጥሪና ቀርብላችኋለን። እግዚአብሔር አምላካችን ጸሎታችን ምህላችን ይቀበልልን። እግዚአብሔር ለምድራችን ለቤተክርስቲያናችን ሰላሙን ፍቅሩን አንድነቱን ያድልልን። ባለፈው አመት የተወሰነ በቤተክርስቲያናችን ላይ መንገጃገጅ ነበር። በእግዚአብሔር ምሕረትና ቸርነት አልፈነዋል። አሁንም ወደፊት ያለውን ሁሉ እናልፈው በሱ ምሕረት ስለሆነ እግዚአብሔር ምድራችን በምሕረቱ እንዲጎበኝ የህዝባችንን ማን እንዲያብስ ሁላችሁም ለዚህ ጥሪ ምላሽ እንድትሰጡ በቤተክርስቲያን ስም አደራ እንላለን። ቀሪውን ደግሞ ብፁዕ አባታችን አቡነ አብርሃም ባጭሩ ይገልጹልናል። እግዚአብሔር አምላካችን የሚመጣውን ዘመን የሰላም የፍቅር የይቅርታ የምረት የቸርነት ዘመን ያድርግልን። በመረቱ በቸርነቱ ይገብኛል። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በሀገር ውስጥም ከሀገሮችም ያላችሁ አባቶችና እናቶቼ ወንድሞቼና እህቶቼ ከሁሉ አስቀድሞ ለወልድ እግዚአብሔር ቅዱስ ፈቃድ ሆኖ ለወርሃ አግሜን ዋዜማ ስላደረሰን ክብርና ምስጋና ለርሱ ይሁን ይያልኩ። ብፁዕነታቸው እንደተናገሩት በሐዋርያው በቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ወደ ላከው ምዕራፍ 4 ከቁጥር 6 ጀምሮ ያለውን ቃል አንብቤ ትንሽ መልእክት አስተላልፋለሁ። ይታሃልዩ ወይምንተኒ ወባይቱ ጸልዩ በኩሉ ጊዜ ወሰአሉ ወንዘ ተአኩቱ ከሰቱ ሰላታከሙ ሀበ እግዚአብሔር ልመናችሁን አስተውቁ እንጂ ባንዳች
አትጨነቁ ከፍ ብሎ ጌታ ቅርብ ነው በነገር ሁሉ በጸሎትና በመልጃ ከመስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ አይምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና አሳባችሁን በክርስቶስ ኢየሱስ ይጠብቃል ይለናል። ጭንቀት የትም አያደርስም። ዘመኑ የጭንቀት ዘመን መሆኑ አያነጋግረንም። ዋይታ የበዛበት ሰቆቃው ልቅሶ የነገሰበት ሀዘን የሚፈራረቅበት ከደስታ ይልቅ ከምስራች ይልቅ መከራና ሀዘን የምንሰማበት ዘመን መሆኑ አያነጋግረንም። በእንዲህ አይነቱ ዘመን በእንዲህ አይነቱ ወቅት እንደ ክርስትና ጭንቀት አይደለም ማስፈልጋችን የሚሆነው። ጭንቀትን ትቶ ለእግዚአብሔር ሐሳብን ማቅረብ እግዚአብሔርን በጸሎት መጠየቅ እግዚአብሔርን በጾም መጠየቅ ወሳኝነት አለው። ጸሎት ኃይላለው፣ ጾም ኃይላለው። በጾም በጸሎት አባቶቻችን ከእግዚአብሔር ጋር ተነጋግረዋል። ከመከራ ሥጋ ከመከራ ነፍስ ድነዋል። ከተቃጣው መከራ ሁሉ ድነዋል። ጾም ጸሎት ማለት ከእግዚአብሔር ጋር መነጋገር ስለሆነ ስለዚህ የቅድስት ቤተክርስቲያን ትልቁ መሳሪያዋ ጾምና ጸሎት ስለሆነ መከራውን ሁሉ የምታልፍበት ትልቁ ግዋ ጾምና ጸሎት ስለሆነ በፈተናዎች በመከራ ሰዓት በጭንቀት ሰዓት መጨናነቅን ወደ ጎን ትተን ጭንቀትን ወደሚያስወግደው ወደ እግዚአብሔር ግፍን መከራን በቃ ወደሚለው ወደ እግዚአብሔር መቅረብ አንዱና ትልቁ መጽሐፍ ቅዱሳዊ ትምህርታችን ነው። አባቶቻችንም ያለፉበት ትልቁ የህይወት መንገድ ይህ ነው። ስለዚህ ንኑ አስመልክቶ ቅዱስ ሲኖዶስ ቋሚ ሲኖዶስ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሚመራው በ26 ዓርብ ዕለት ማለት ነው በዚህ በያዝነው ወር ጸሎት እንዲያዝ ምህላ እንዲያዝ ታውጇል። ጧት በነግ በኪዳን ሰዓት መይመናን በየቤተ ክርስቲያኑ እየተገኛችሁ ማታም በሰርክ በየቤተ ክርስቲያኑ እየተገኛችሁ አባቶች ካህናት ምህላ በማድረስ ከመይመናን ጋራ ያለፈውን ዘመን በቃን መልሰህ አታምጣብን አዲሱን ዘመን የደስታ ዘመን አድርገህ ስጠን ሰላም የሚነግስበት አድርግልን ፍቅር የሚሰፍንበት አድርግልን ዋይታው ይብቃን መከራው ይብቃን ደመፋሰሱ ይብቃን ብለን ወደ እግዚአብሔር እንድንጸልይ ተወስኗል ማለት ነው። ደግመዋለሁ። ጧት በነክ በኪዳን ሰዓት ሰርክ በጸሎት ሚዲያዎችም ማታ ቤት ላሉት ከ3 ሰዓት ጀምሮ ተዚህ ቀደም እንደነበረው በማስተጋባት ሁሉም በቤቱ ሆኖ የኗም የንቀልፍ ከንቀልፍ በፊት እቤቱም ሆኖ እንዲጸልይ ምክንያቱም ጸሎት ትልቅ ኃይል ስለሆነ በጸሎት ያልተደረገ ያልተመለሰ መልስ የለም ያልተደረገ ታምር የለም። ስለዚህ እግዚአብሔር አሁን በቃ እንዲለን ይሄን ያዝነውን ያሳለፍነውን ዘመን ልበል ዋዜማ ደርሰናል ወይም ያዝነውን ዘመን እንዴት እንዳሳለፍነው ማሰቡ ራሱ ያማል። መናገሩ አይደለም ማሰቡ ያማል። ቤተክርስቲያን በትልቁ የተፈተነችበት ልጆቿን አገልጋዮቿን ያጣችበት ስራቷ ህጓ ውጥንቅጡ ይወጣበት እንዲሁ ባጣብቂኝ በመከራ በሰቆቃው በዋይታ በብዙ መንገድ እዚህ ደርሰናል። ይህን በቃ እንዲለን እግዚአብሔር ለምንም የማይጠቅም ጦርነት ለምንም የማይጠቅም ግጭት ለምንም የማይጠቅም ለሰው ልጆች የማይጠቅም ስለዚህ ለሰው ልጆች የሚጠቅመው ሰላም ስለሆነ ለሰው ልጆች የሚጠቅመው ተግባብቶ ተመካክሮ አንድ ሆኖ የተሻለውን መርጦ መሄድ ስለሆነ በዚህ ተግተን ለሀገራችን ሰላሙን እግዚአብሔር እንዲሰጥልን የሚፈናቀል የሚሰደድ የሚያለቅስ የሚራብ የሚጠማ እንዳይኖር በሀገሩ በኢትዮጵያ በእኩልነት በፍቅር አንዱ የበላይ ሌላው የበታች አንዱ አሳዳጅ ሌላው ተሳዳጅ አንዱ ጨቋኝ ሌላው ተጨቋኝ አንዱ የሚረግጥ ሌላው የሚረገጥ የሚለው ነገር ሁሉ ጠፍቶ በእኩልነት በሰላም የምንኖርባት ሀገር ትሆን ዘንድ ወደ እግዚአብሔር እንጸልይ። ቤተክርስቲያን በዚህ በወርሃ ጳጉሜን
يشالا صومن شامرو يالشالا بسالوت تاكتو بجلوم اندى بيتا كريستيان بابيتا كريستيان بمجنيتم اندى تصومو يبيتا كريستيان مالكتنو جنى دان جبجوات اندى مويا سمان يزفن جبجا هاجر بمالك سبت يسودم ينسو هندم بمفاسبت ساكوكا بزابت رهاب شجر بسفن بيت يدان شراك جبجا يسباتكات عينت لمنم لمن يمعيتكمو بزنة جروتشن دم يستجابو يسمان لازم دم ما هون مدفع فرو بستو كمت أنولاي نرو نكاتو بستو ما نلبني وين نتون دلب تناعاريو سبعة عاريو هاي ميلوت أفتو بزنة جروتشي يتدربون يالو أهون بسماوت بالج مرجع بيرة كريستيان زكزكو سات يا جهاز بميجر مملكو مسكال زلكزكو عنقت ولا يات اللكا إثيوبيا مدرة إليزا فنتازا جايتا جبجان تدربان إيه يسوحشن ما بتمن كاتسلمان نشل عند إثيوبيا ويان أقلي وقلي سايلو كان داينو تمان متكافئ سايون عند أرثوذكس ويان دمو يأرثوذكس لجوج لسألوه تابوجوان لسألوه لسوا مراسن كماز زجاجتوش يه لمن من ترفيليلو كسانتي مو ترفيليلو يا عارن قصتا يمينت أباتو تشاتشن كرمي أميساتوس لسوا منو لسألوه تنو لسلام منو لفكرنو وهملات ياساساكا يوسدا ليلالو أباتو تشاتشن بزفن النبدان كرا ياساساكا ودموت ودمايبلو ودليلو ميغفان نجر تساتا في مون يتكرسيان هاتفكبن يهيمانوت سوحكم درشان مايدلم اني من أقبان يبميل بزمناوي سميت زمبلون دهلب تكافاي مونو بغزاوير زند نورنو ونجلمنو سواج عاري مونم أسفل لغيرلم بذيه تاتشو سبب بلاتشو تاكامات يمي ملكتو اندفل لغيرون أرتودوك سوايانجن كبيه تاتشو كبيه تا كريستيان تاتشو تاقين تاتشو سليو اغزاوير اللمنو عبرن تايزن اندان نتافا ينوهن الزمن الناس تاوسو نوت زازون بمتبكو دنوان أي من اللبت نجا كنجاريا نسان جبالن بلو بقلة توي فتوتنا بقلة توي منيو تتكاتل ودمو أودادك أشوف كفتة سلزي ينوهر الزمن مجلسن مترتنا مساب يجبرهم تكافئ مهون ينيا يرتدوك سويان درشة سلالونة بزيه بورها أجمل بتوسنو بس دستو أنا توست يتكدس الزمن اندي ساتن يسلام زمن اندي ساتن يا فكر زمن اندي ساتن يا متساسب زمن اندي ادر جلن يا اندنت زمن اندي ادر جلن بسوتنيا يماينور بس زمن ترهب تتماو تفناكل تساقايو تنغلاتاو يميل ماينور بس زمن با اندنت ايتيوبياويان بكبر بفكر بنصانت يمننور بسن زمن اغزابير اندي ساتن تلقو قلفو ماسرياو صلوتنا صوم سلهونا ጸሎቱ የጋራ አዋጅ ነው ቤተክርስቲያን አውጃለች ክርስቲያን የሆነውን ሁሉ ይመለከታል ጾሙ ግን ቀደም ብሶነታቸው ገልጸውታል ያስቀድመው መርሃ ግብር ያዙ ልዩ ልዩ ግብዣ ያላቸው ሰዎች ቢኖሩ ያንን ችግር ለዓለም መፍጠር የወደደ ይጾም ያልወደደ እዚያ ደግሞ የመርሃ ግብሩ ተካፋ የሆነ ኃጢያት አይደለበትም አልታወጀበትምና በነጻነቱ መጠቀም ይችላል ግን ማድላት ያለብን ለጾምና ለጸሎት ስለሆነ اسكتش على درس يكزاويرن تزاز انت ابك يتكدس زمني ستان البلن يكزاويرن النامنا لن سلامون يوزالن البلن النامنا لن يسألو تنترقم متنتنى اسفلقم يسوى من ترقم متنتنى اسفلقم كت اتا كزاوير غارة تنقاقرو يمن فلقون ملس لمكاول اجن زرقتو مت ابك بچانو كاباتو تشنيوت كن ياميوت كدرس نبتن ايتنا زرزر ودوها لالالا مقباتنو سلازي تاكتاتشو ساليو بانداتشم بمنم نگر اتتشانو كونو بازيو عقاتاني لورتودوكس آيان بمول لأيتيب لورتودوكس توارو بيت كريستيان لجوج قفو بستوال عفاتشون امي كفتوت بستوال تناغرو ميان ناغرو كالت ودالت يتولدونو የማትደፈራን ቤተክርስቲያን የሚደፍሩ የማይነካውን የሚነኩ የሚዳስሱ ዛሬም የወዛ ግብራበሮች ከእለት ወደለት እየተፈጠሩ ነው ቁም ነገሩ ግን ስተት የሚፈጥሩት እኛንም ለማሳሳት ስለሆነ
ሁሉንም ምን ነገር በህግ ይያዝን መጮህ ወዳለብን እንጮሃለን ወደ ስተት ሰዎች ሲጋብዙን ለስተት እጆቻችንን መዘርጋት የለብንም ራሳቸው ጮኸው ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ ነገሩን ሁሉ ራሳቸው ጀምረው ምክንያቱን ወደ ኦርቶዶክሳውያን አድርገው ችግር ለመፍጠር ነው በተለያየ መንገድ አይታችሁ ከሆነ አንድ ችግር ይፈጠር ኦርቶዶክሳውያን ናቸው ነው የሚሉ ምክንያቱም ሊበሏት ያማራቸውን አማራ ጅግራናት ይሏታል እንዲሉ አይነት ሰይፋቸውን የሚመዙት ብዙ ናቸው እዚች ቤተክርስቲያን ላይ ስለዚህ ድልም እናደርገው ሰዎች በዘረጉልን መስመር ተጉዘን ሰዎች ያስቀመጡልንን አንስተን ሳይሆን በጸሎትና በጾም በትግስትና በፍቅር ግን አንድ በመሆን በመገናኘት በመመካከር አንድነታችንንም ለመለያየት የማይወጠን ውጥን የማይስር ሴራ የለ አንዳችንን ሌላ ሌላችንን ሌላ አድርገው እርስ በርሳችን ብቻ በክፋት እንድንጫወት እርስ በርሳችን ተጣልተን ቤተክርስቲያንን እንድናፈርስ መረቡ ብዙ ነው የተዘረጋው ትልቅ ነው እቅዱ ብዙ ነው ለአመታት ነው ስለዚህ ለእንዲህ አይነቱ እቅድ ያላማውና የግብሩ ፈጻሚ ሆኖ መገኘት ተገቢ ስላልሆነ የሚነገሩትን ነገር ሁሉ የቤተክርስቲያኒቱን አንድነት የቤተክርስቲያኒቱን ህብረት የመይመናንን አንድነት የካህናትን አንድነት የሚንድ ነገር ሲመጣ ቆም ብሎ የተባለውን ነገር በመጠየቅ እውነት አሰት ብሎ ቤቱን ዘግቶ ከቤት ውስጥ ችግሩን በመፍታት መወያየት እንጂ ሰዎች በሚቀይሱልን መንገድ ሁሉ ተጉዘን መሳቂያና መሳለቂያ ላለመሆን እንትጋ እንጾም እንጸልይ አሁንም ብፁዕነታቸው እንደተናገሩት ይህች የተቀደሰች ጾም ለኢትዮጵያ ብርቅ ድንቅ ሌላ 13ኛ ወር ደግሞ ምስጢርን ያዘለች ዕለተ ምጽአቱን የምናስታውስባት ጳግሜን ስንል ዕለተ ምጽአቱን የምናስታውስባት ነው የመጨረሻው ዓለም ያለም ዛሬ ውጥንቅጡ የበዛበት ዝክንትሉ የበዛው ዝም ብሎ አንዱ ገዳይ ሌላው ተገዳይ አንዱ አሳዳጅ ሌላው ተሳዳጅ የሆነው ዓለም ጥቅልል ብሎ የሚጠፋበት በአንጻሩም ተርህወ ሰማይ ሰማይ የሚከፈትበት ጸሎት የሚያርግበት እግዚአብሔር ለሰው ልጆች ሁሉ ምሕረቱን ቸርነቱን የሚያደርግበት ቅዱሳን መላእክት እና ቅዱስ ሩፋኤል ሌሎችን መላእክት የሰውን ጸሎት የሚያሳርጉበት የተለየ የምስጢር ወር ናት። በዚች የምስጢር ወር በዚች የምስጢር ሳምንት ባንድ ሆነን ለጸሎት ተግተን ለፍቅር ተግተን ከቤት ጀምረን ከቤት የተጣላ ነው ካለ ታርቀን ይቅርታ ጠይቀን ተጠያይቀን ይቅርታ ይጠይቀኝ አይደለም የበደሉንን ይቅር እንደምንል በሚለው ምክንያቱም ጸሎት የሚያርገው ዝም ብሎ አይደለም ዝም ብለን ብንጮህ ስንጮህ ብንልስ ብናድር ዋጋም አይኖርም ይቅርታ ጠይቀን ይቅርታ ተጠያይቀን በፍቅር በአንድነት ሆነን ወደ እግዚአብሔር እንጹም እግዚአብሔር መከራውን ያሳልፈዋል አንድነቱን ይሰጠናል ስለዚህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች አደራ ምለው ደግሜ ደጋግሜ የኃጢያት ተካፋዮች እንዳትሆኑ የዚያም እዚህም አዲሱን አመት በዘፈን እንቀበለው የክርስቲያን ወጉም አይደለም ስላለፈው እግዚአብሔርን የምናመሰግንበት ስለሚመጣው ደግሞ እግዚአብሔርን የምንለምንበት የህይወት ጤና እንዲሰጠን ለሚማረው ለተማሪው ዕውቀቱን ለገበሬው የማረሱን የማምረቱን ለነጋዴው ስለንግዱ ስለሁሉም ነገር አዲሱን ዘመን ስኬታማ የሚሆን በትን መንገድ መጸለይ ወደ እግዚአብሔር መጮህ እንጂ በዘፈን በዳንኪራ ማለፉ በእውነት እጅግ የሚያስቀቅ ነው ይልቁንም ደግሞ እንደዚህ ያልሆነ የድፍረት ነገር ባካችሁ እናርቀው ክርስቲያኖች እኛው ያራሳችን ተባባሪዎች እየሆንን ነው እንዴ አይነት ቦታ ሲሆን የትም አንደረስ ቤተክርስቲያን ተሰብስባችሁ ጸልዩ ዘምሩ የእግዚአብሔርን ቃል ተማሩ እግዚአብሔርን ለምኑ በዘፈን ማንንም ጥቅም ያገኛል አብየንም ዘፈን አለው ይወግ ለሀገር የሚዘፈን ለጋብቻ የሚዘፈን ለጀግኖች የሚዘፈን አለው ወግ ባህል አለ የሚደገፍ ግን ዝም ብሎ የሌለ የኃጢያት ዘፈን ሀገርን ያጠፋል ወገንን ያጠፋል ሰካራም ያበዛል ጦማዳሪ ያበዛል እንጂ ጤናማ ሲያደርግ አይቼም ሰምቼም አላውቅም መጽሐፍ ቅዱስም አያስተምረንም ስለዚህ ቅዱስ ፓትርያርካችን ፈቃደ እግዚአብሔር ሆኖ በቸርነቱ ተጠብቆ እንዲመልስልን የሁላችንም ጸሎት ሆኖ እነሆ ለጊዜው ወደ ሰሜን አሜሪካ አመርተዋል በጤና ምክንያት ያው አመታዊ ቀጠሮ ስለነበራቸው ነው ስለዚህ ያንን ሲጨርሱ ይመጣሉ ጸሎት እንዲጸለይ የቅዱስነታቸው መልእክትና ትዛዝ ስለሆነ ሁለታችንም እንድናስተላልፍ
ስለታዘዝን ቤተ ክርስቲያኒቱን ወክለን ካለን ኃላፊነት ጋራ ይህንን መልእክት አስተላልፈናል። እግዚአብሔር ሁላችንን የሚባርከን የሰላም አምላክ ሰላሙን ያብዛልን እግዚአብሔር ይጠብቅልን አሜን። አንዲት እቺን አለብሳታለሁ እቺን በዚህ ምንባ በጽዮን መለከትንፉ በቤተ ክርስቲያን ብላችሁ አውጁት ይሄንን በጽዮን መለከትንፉ ጾምን ቀድሱ ጉባኤውን አውጁ ህዝቡንም አከማቹ ማህበሩን ቀድሱ ሽማግሌዎችም ሰብስቡ ህፃናቱና ጡት የሚጠቡትን አከማቹ ሙሽራው ከልፍኙ ሙሽራይቱም ከጫጉሏ ይውጡ የእግዚአብሔር ማገልጋዮች ካህናት ከወለሉና ከመሰዋው መካከለ ያለቀሱ አቤቱ ለህዝብ ህራራ አይዛብ እንዳይነቅፋቸው ረስተህን ለማላገጫ አሳልፋት ትስጥ ከአይዛብ መካከለ አምላካቸው ወዴት ነው ስለምን ይላሉ ይበሉ በዚህ እንደመድማለን ሁላችሁም እግዚአብሔር ይባርካችሁ ጸጋውን ያብዛላችሁ ጸሎታችን ሰምቶን የዛሬ አመት ስናከብር ያፈሰስነው ንባ በእግዚአብሔር ፊት ቅባሎታ አግንቶ በረከት አገኘን ብለን የዛሬ አመት ለመመስከር ያብቃል። ሰላም እግዚአብሔር ከሁላችን ጋር ይሁንልን። መንፈሳዊ የሆኑ አስተምሮቶችን መንፈሳዊ የሆኑ ዝማሪዎችን እንዲሁም ደግሞ የቤተክርስቲያን የተለያዩ ጉዳዮችን ለመከታተል ከፈለጋችሁ በተለያየ ሶሻል ሚዲያ ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ። መንፈሳዊ መዝሙሮችን መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተክርስቲያን ጉዳዮችን መመልከት ማየት መስማት ከፈለጋችሁ መንክር ሚዲያን እንግዲህ ተከታተሉት። ስትከታተሉ ታዲያ ላይክ ሼር ሰብስክራይብ ማድረጉን እንዳዘነጉት አደራ። የመንክር ሚዲያ ተከታታዮች ሆናችሁ መንክር ሚዲያን ሰብስክራይብ ላይክ እና ሼር ማድረግ ከቤተክርስቲያን ጎን የመቆም ያክል ነውና ስለዚህ ሰብስክራይብ ላይክ ሼር በማድረግ አባል ሁኑ። መንክር ሚዲያን ደግሞ እግዚአብሔር ያስፋልን። መመናን እንግዲህ እንደዚህ ያሉ ኦርቶዶክሳውያን ሚዲያዎች በጥቂት ነው ያሉትና ለቤተክርስቲያን ድምጽ ናቸው ልሳን አይን ስለሆኑ እንደ መንክር ሚዲያ ያሉትና አሁን ደግሞ በቅርብ ጊዜ ጠው መንክር ሚዲያን ሼር በማድረግ ሰብስክራይብ በማድረግ ላይክ በማድረግ መርሃ ግብሩን ትምርታዊ እና ሃይማኖታዊ ትምርት የሚሰጥበት የቤተክርስቲያን ወቅታዊ መረጃ የሚሰጥበት እንትን ስለሆነ ተቋም ስለሆነ ሚዲያ ስለሆነ ይህን ሚዲያ እንድናገስ ከኔ ጀምር በእግዚአብሔር ስም ምርት እናስተላልፋለሁ። አመሰግናለሁ። የተለያዩ የቤተክርስቲያን መዝሙራትን ስብከቶችን እንዲሁም የተለያዩ ትምህርቶችንና ፕሮግራሞችን ለማግኘት የመንክር ሚዲያን ዩቲዩብ፣ ኢንስታግራም፣ ፌስቡክ እና ዩቲዩብ ፎሎው ሰብስክራይብ ማድረጋችሁ እንዳትረሱ። አመሰግናለሁ። አዳዲስ መዝሙሮች፣ መንፈሳዊ ትምህርቶች፣ ስብከት፣ ወቅታዊ መረጃዎች በመንክር ሚዲያ። እስኪ በእኔ ስም 5000 ሰዎች ሰብስክራይብ አድርጉ። መንክር ሚዲያ ደሞ ተቀጥሬ ነው። ሰላም ሰላም፣ እንዴት ናችሁ? ዛሬ በመንክር ሚዲያ ተገኝቻለሁ። በዩቲዩብ ቻናሉ ሰብስክራይብ፣ ላይክ፣ ኮሜንት አድርጉ። በሁሉም የሚዲያ አማራጮች እንገኛለን። አመሰግናለሁ። ይህ መንክር ሚዲያ ነው። ሰብስክራይብ፣ ላይክ፣ ፎሎው። ሰላም ኦርቶዶክሳውያን በአለም ዙሪያ የምትገኙ የመንክር ሚዲያን የተለያዩ ሶሻል ሚዲያ ገጾችን ፎሎ ልታደርጉ ሰብስክራይብ ልታደርጉና በዚህ የሚለቀቁ መንፈሳዊ ወቅታዊና የተለያዩ ቤተክርስቲያናችን ጉዳዮች ዝማሪዎችን ጨምሮ ይለቀቃሉና ሁላችሁም ፎሎ ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በሉል እግዚአብሔር ስም በቂልቶ ማርያም ስም ጥሪ እናስተላልፋለን። ሰላም ክርስቶስ ይብዛላችሁ። ውድ ኦርቶዶክሳውያን በየትኛውም ዓለም ያላችሁ መንክር ሚዲያን ሁላችሁም ሰብስክራይብ አድርጉ። ድረገጻችንን በመከታተል መንፈሳዊ ዝማሪዎችን እንዲሁም ትምህርቶችን ሌሎች ነገሮችን ዜናዎችን ማግኘት እንችላለን። ሰብስክራይብ አድርጉ። አመሰግናለሁ። ለተለያዩ ስብከቶችና ዝማሪዎች እንዲሁም ለተለያዩ የቤተክርስቲያን አገልግሎቶች መንክር ሚዲያን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። የተለያዩ ዝማሪዎችን የተለያዩ መንፈሳዊ ትምህርቶችን መልእክቶችንና መረጃዎችን ከመንክር ሚዲያ ታገኛላችሁ። የተለያዩ ማህበራዊ ድረገጾቻችንን ሰብስክራይብ ያደረጋችሁ ዩቲዩባችንን ቲክቶክ አካውንታችንን ደግሞ ፎሎ ያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። መንክር ሚዲያ እውቀት ያስጨብጣል፣ አረጋውያንን ሰብስቦ ይረዳል ተብሎ ሲወራ በጆሮ ሰምቼ በስልኬ አይቻለሁ። ይሄው ደግሞ ዛሬ እኔው መጥቻለሁ። መንፈሳዊ መዝሙር፣ መንፈሳዊ ትምህርት፣ መንፈሳዊ ግጥም፣ ብቻ ምንም ይሁን ውስጦ ከፈለገ ልቦን ካሻው የመንክር ሚዲያ ያድርጉ ምርጫው። ትምህርትና እውቀት ግጥም እስከ ድርሰት ተሰጦ ላላችሁ የመንክር ሚዲያን እኔ ልጋብዛችሁ። ኑ ተሰብሰቡና ሂዱ አትርፋችሁ። መንክር ትውልድን አጠንክር። በተለይ አማራጭ በጣም በብዙ ዝግጅቶች ታገኙታላችሁ። ታዲያ ይህንን ፔጅ ሁላችሁም የደወል ምልክቷን ቅጭል ታረጓታላችሁ፣ ሰብስክራይብ ታረጋላችሁ። ይሄን ምልክት
ጻፉ ታንልም ነካ ብቻ ታረጉታላችሁ ላይክ ማድረግም እንዳይረሳ ማለት ነው ሼርም እንደዚሁ ለየፕሮግራሞቻችን እጅግ በጣም ጠቃሚ ነው መንክር ሚዲያ የናንተ ሚዲያ ነው የሶሻል ሚዲያ አራሻዎቻችንን Telegram እንዲሁም Facebook TikTok YouTubeን subscribe like share follow በማድረግ ቤተሰብ ሁኑ መንክር እግዚአብሔር